تنستلنت مركاتوت كاشام تلفزيون يساتو زيناوش ترسوال ودي ساتو زيناچن كمالفاچن بفيت ابيت گودياوچن تقوماچوالن ايتيوبيا وسط يالو يارسكنا يپوليتيكا سرات ለጋዜጠኞች ስደት ምክንያት መሆኑ ተመላከተ ሁለት የአዲስ አበባ ዩኒቨርሲቲ መምህራን አስተያየታቸውን የሰጡበት ተጠንቀቅ ይዘናል የባህር ዳር ከተማ አስተዳደር አልፎ አልፎ ዝርፊያና የተኩስ ድምጽ ቢሰማም አንጻራዊ ሰላም ግን ሰፍኗል አለ የከተማዋ ነዋሪዎችና አመራሮችን አነጋግረናል በተጠናቀቀው የበጀት አመት አንድም ኩንታል ሰሊጥ ከኦሮሚያ ክልል ወደ አዲስ አበባ እንዳልገባ ተገለጸ ሌላኛው ጉዳያችን ነው ኢትዮ ቴሌኮም በ2016 በጀት አመት 90.5 ቢሊዮን ብር ገቢ ለማግኘት አቅጃለሁ አለ በቢዝነስና ምጣኔ ሀብት ዘገባችን እንመለከታለን ፑቲን ሩሲያ የምታመርተው የፔትሮሊየምና የተፈጥሮ ጋዝ ምርቶች በ2.6 እጥፍ ጨምሯል ሲሉ ተናገሩ ባለም አቀፍ ጉዳያችን እንመለከታለን አስቀድመን ያስተዋወቅናችሁ ዋናውና ጉዳዩን ጨምሮ የቢዝነስና ምጣኔ ሀብት ዘገባችን ሰዓቱን ጠብቆ ለእናንተ ያልፋል የሉት ዜና አሳላፊ ሃያሉ ምን ዜናዎችን በማሳለፍ ከእናንተ ጋር ቆይታ አድርጋለሁ አብራችሁን ልትቆዩ በመጋበዝ ወደ ለቱ ዜናችን እናልፋለን በኢትዮጵያ ያለው ያልሰከነ የፖለቲካ ስርዓት ለጋዜጠኞች ስደት ምክንያት መሆኑ ተመላከተ አሻም ያነጋገረቻቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህራን እንደሚሉት በኢትዮጵያ የሚገኙ መገናኛ ብዙሃን ዛሬም ድረስ ከመንግስት ተጽዕኖ ነጻ እንዳልወጡ አመልክተዋል በዩኒቨርሲቲ የጋዜጠኝነት መምህር አብዲሳ ዘርአይ የሰከነ የፖለቲካ ስርዓት በሌለበት የሰከነ ሚዲያ ሊኖር እንደማይችል ገልጸው ይህም ጋዜጠኞች ከሀገራቸው እንዲሰደዱ ምክንያት ሆኗል ብለዋል ተስሊም መሐመድ ሁለቱን መምህራን አነጋግራለች እንደሚከተለው ታቀርባለች ለክ የዛሬ 5 አመት ገደማ የኢትዮጵያ የፕሬስ ነጻነት ሲነሳ በበጎ ይነሳ ነበር ከዚያም ማለፍ ብሎ አንድም ጋዜጠኛ ያልታሰረባት ሀገር የሚል ውዳሴ ተችሯታል መደበኛ የቴሌቪዥንና ሬዲዮ ጣቢያዎችም ሆኑ የህትመት ውጤቶች በአንጻራዊነት ነጻ ሐሳቦችን ሲያንሸራሽሩ ፈርጀ ብዙ ጉዳዮችን ሲያሾሩ አበጃቸው ከማለት ውጪ ተንኮሳ አለም ዛቻ ሲደርስባቸው አልተስተዋለም የሚሉት ጥቂቶች አይደሉም የጊዜ መቅጠሪያው ግን 5 አመታትን ወደ ኋላ ተስፈንጥሮ ማረፊያውን ለ 2015 ላይ ሲያደርግ ብዙ ነገሮች ተለውጠዋል ከሀገር ውስጥ የመብት ተሟጋቾች ከኢሰመኮ እስከ ኢሰመጉ አለፍ ብሎም ዓለም አቀፍ የጋዜጠኞች መብት ተከራካሪው ድርጅት CPJ ኢትዮጵያንና ፕሬሱን በአዎንታ ስሟን ማንሳት ካቆመ ከራርሟል በመርህ ደረጃ መገናኛ ብዙሃን ከመንግስትና ከተለያዩ አካላት ነጻ መሆን እንዳለበት ይታመናል የሙያው መርህ ይህንን ቢልም በኢትዮጵያ ለረጅም አመታት ይኸው የፕሬስ ነጻነት ጥያቄ ውስጥ ገብቷል የሚሉት በርካቶች ናቸው አሻም ያነጋገረቻቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህሩ አብዲሳ ዘርአይ የዚህ ሐሳብ ተጋሪ ናቸው ባለፉት 2ና 3 አመታት የፕሬስ ምህዳር በሰሜን ኢትዮጵያ ጦርነትና በተለያዩ ችግሮች ውስጥ ማለፉን አስተውሰው በወቅቱ በመንግስት ሲወሰዱ የነበሩ አስቸኳይ ጊዜያዎችን ጨምሮ ሚዲያው ላይ አሉታዊ ተጽዕኖ አሳድረዋል ባይ ናቸው ባለፉት 2 3 አመታት ያሳለፍናቸው በግጭት ዓለም ውስጥ ሆነና ግጭት ደግሞ የጦርነት በጥይትና በሌላ መንገድ ብቻ ሳይሆን ኢንፎርሜሽን ዋርፌርም ስላለ በዚህ ውስጥ ተዋናኝ አካላት ኢንፎርሜሽን ኮንትሮል የማድረግና ሜሴጅ ናራቲቫቸው ኮንትሮል የማድረግ ነገር ላይ ፎከስ ለሚያደርጉ በተለይም ደግሞ አብዛኛው ጊዜያችን ያሳለፍነን የስቴት ኦፍ ኢመርጀንሲ ስለሆነ አስቸኳይ ጊዜ አዋጅ ስለሆነ ያ ደግሞ ዴሞክራሲ መብቶችን ሁሉ የሚያግድ ስለሆነ ያ ሚዲያንም ጨምሮም ስለሆነም ጨምር ማለት ነው ከሚዲያ ነጻነት አኳያ ከአምስት ዓመታት በፊት መሻሻሎች ታይተዋል የሚሉት ደግሞ ሌላኛው በአዲስ አበባ ዩኒቨርሲቲ ጋዜጠኝነት መምህሩ ኤልያስ ወርቁ ናቸው ምንም እንኳን መሻሻሎች ቢታዩም ዛሬም ድረስ ጋዜጠኞች ነጻነታቸው ተከብሮ ነው የሚሰሩት ለማለት አያስደፍርም ሲሉ ተናግረዋል ከዚህ ከ ነጻነት አንጻር በሆነ ከሆነ ጊዜ ጀምሮ በተለይ ከአንድ ከአራት ከአምስት አመት በፊት የተሻሉ እንትኖች ነበሩ ኢንዲፔንደንስ እንደ ሚዲያ እንትኑ ይለያያል እንደ ሚዲያ ሃውስ ይለያያል ነገር ግን አንዳንድ ጊዜ የካቨር የሚያደርጉት ሚዲያዎች በራሳቸው ኤዲቶሪያል በራሳቸው
ጌት ኪፐርስ የራሳቸው ኤዲቶሪያል ስላላቸው በዛ መሰረት ነው የሚቀኙት። ነገር ግን ጋዜጠኞች ሙሉ ለሙሉ ነፃነታቸው ተከብሮ ነው ወይ የሚሰሩት ከተባለ እሱ ሙሉ ለሙሉ ነፃ ነው ለማለት አያስደፍርም። የሰከነ የፖለቲካ ስነ ስርዓት በሌለባት ሀገር የሰከነ ሚዲያ ሊኖር አይችልም ያሉት አብዲሳ፣ ሀገሪቷ የምትከተላቸው ህግጋት ጎሳና ቋንቋን መሰረት ያደረገ በመሆኑ ጋዜጠኞች ላይ ተጽዕኖ አሳድሯል ብለዋል። ይህም ጋዜጠኞች ከሀገራቸው እንዲሰደዱ ምክንያት ሆኗል ባይ ናቸው። በሰከነ ፖለቲካ ሲስተም በሌለበት ሁኔታ ውስጥ የሰከነ ሚዲያ እና ፕሮፌሽናሊዝም የምታይበት ነገር አይደለም ያለው። ስለዚህ አሁን አጠቃላይ የሀገራችን ውስጥ ያለው የፖለቲካ ቀውስ ነው፣ የፖለቲካ ችግር ነው። ለሱም አልፎ ሄዶ ወደ ቫዮለንትሊ በጦርነት ስንጋጭና ስንገዳደል የነበረበት ሁኔታ ውስጥ ስለሆነ ጋዜጠኝነትም ከዚህ የተለየ አይደለም። ስለዚህ በዚህ አይነት የጣረሰ ፖለቲካል ኢንቫይሮንመንት ውስጥ ያልተስተካከለ ስለሆነ ደግሞ አብዛኛው ስርዓታችን የተመሰረተው ጎሳንና ቋንቋን ማዕከል ያደረገ ከመሆኑ የተነሳ የተለያዩ ክፍሎች በተለያየ ጎራ ለመሰለፋቸው የማይቀር ነው። ሚዲያም ራሱ እንደዛ ነው አስተላለፉ። ከዚህ የተነሳ በተለያየ መንገድ የተለያዩ ጎራ ላይ ከተሰለፈ ክፍል ከመንግስትም ከነን ስቴት አክተርም ጋር የመጋጨት ጉልበት ያለውና አቅም ያለው ደግሞ የሚያደርገውን ነገር እያደረገም እናይበት ነገር ውስጥ ነው የገባ ነው። ጋዜጠኛ አርቢትራሪ አረስት የሚደረግበት የሚያዝበት ከህግ ውጭ የሚታሰርበት የሚታፈንበት አንዳንድ ጊዜ እንደየት እንዳለ የማይታወቅበት ሁኔታ ውስጥ ያሳለፍነው ነገር ነው። ከዚህ የተነሳ ኢንቫይሮንመንቱ ሪሊ በጣም አጣብቂኝ አስቸጋሪ ሁኔታ ውስጥ ነው ያለ። በኢትዮጵያ በተያያዘው አመት በተለይም በዩቲዩብ የመገናኛ ዘዴ የሚሰሩ ጋዜጠኞች ሀገራቸውን ለቀው መሰደዳቸው የአደባባይ ሀቅ ነው። አሻም ይህንን የጋዜጠኞች ስደት ለመከላከል ምን ይደረግ ስትል መምህራኑን የመፍትሄ ሀሳብ ጠይቃለች። ከነጻነት ያለመከበር ለምሳሌ ይሄ ሙሉ ለሙሉ አንዳንድ የጋዜጠኛው ብቻ ሳይሆን የሚዲያ ሀውሱም እንደ ኤዲቶሪያል የሚያየው ነገር አለ። ለጋዜጠኛው ብቻ የሚሰጥም ላይሆን ይችላል። ሁሉም የየራሱ ሮል አለው። ሙሉ ለሙሉ እንደዚህ ባልተከበረበት ሁኔታ ሰዎች ጋዜጠኞች የራሳቸውን አማራጭ የሚወስዱበት አጋጣሚ አለና ያው የተሻለ ሊሆን የሚችለው ሚዲያዎች ገለልተኛ ነጻ በሆነ መንገድ ዜናዎችን ሲያዘጋጁ ዜናዎችን ሲሰሩ ሞር ፍሪ በሆነ መንገድና የፐብሊክን ኢንተረስት ሪፍሌክት ሊያደርግ የሚችል ቢሆን የተሻለ ሊሆን ይችላል። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ በእንደራሴዎች ምክር ቤት በነበራቸው ውሎ ስለ ምርመራ ጋዜጠኝነት ያላቸውን ምልከት አጋርተው ነበር። አብይ በወቅቱ ሲናገሩ የምርመራ ጋዜጠኝነት እንደሚጀምር ተናግረው ሁሉም የመንግስት ተቋማትና የስራ ኃላፊዎች ለዚሁ ትብብር እንዲያደርጉ ማሳሰባቸው ይታወሳል። ምንም እንኳን ስለ ምርመራ ጋዜጠኝነት ይህንን ይበሉ እንጂ በወቅቱ ባደረጉት ንግግር ስለ ፕሬስ ነጻነት ያሉት ነገር የለም። የባህር ዳር ከተማ አስተዳደር አልፎ አልፎ ዝርፊያና ተኩስ ድምጽ ቢሰማም አንጻራዊ ሰላም ግን ሰፍኗል አለ። አሻም ያነጋገረቻቸው የከተማ አስተዳደሩ ሁለት አከፍተኛ ምራሮች ዝርፊያ አልፎ አልፎ የሚሰማ የተኩስ ድምጽ ቢኖርም ከተማዋ ግን በአንጻራዊ ሰላም ላይ እንደምትገኝ ለአሻም ነግረዋታል። ኢየሩሳሌም አለሙ በባህር ዳር ተገኝታ ነዋሪዎችና አስተዳደሮችን አነጋግራለች። የፌዴራሉ መንግስት ከሶስት ወራት ገደማ በፊት የክልል ልዩ ኃይሎችን መልሶ ማደራጀት የሚል ውሳኔ ላይ ደርሶ ተግባራዊ ማድረግ ከጀመረም ሰነባብቷል። ይህ ውሳኔ ግን በተለይ በአማራ ክልል ከሚንቀሳቀሱ ታጣቂዎች፣ የፖለቲካ አንቂዎች፣ ከእንደራሴዎች ምክር ቤት አባላት በኩል ጠንካራ ትችት ማስተናገዱ ይታወቃል። ትችት ብቻም ሳይሆን የአደባባይ የተቃውሞ ሰልፎች፣ ህዝባዊ እምቢተኝነት፣ መንገድ መዝጋትና የመሳሰሉት ድርጊቶች በተለያዩ የአማራ ክልል ከተሞች ተፈጽመዋል። ከእነዚህ ከተሞች አንደኛዋ የክልሉ መንግስት መቀመጫ ባህር ዳር ትገኝበታለች። ባህር ዳርም ልክ እንደ ሌሎች የክልሉ ከተሞች ሁሉ ሰላም የራቃት ስጋት ያረበበባት ጊዜ ጥቂት አይደለም። ለአብነትም የባህር ዳር ከተማ እግር ኳስ ክለብ ተጫዋቾች ወደ አዋሳ ሊያደርጉት በነበረው ጉዞ ወቅት ቦምብ ተወርውሮባቸው የአካል ጉዳት ደርሶባቸዋል። አባይ ማዶ በተሰኘው አካባቢ በሚገኝ አንድ ሆቴል በረንዳ ላይ በተጣለ ቦምብ ሞትና ከ10 በላይ ሰዎች ላይ የአካል ጉዳት መድረሱ የቅርብ ጊዜ ትውስታ ነው። አሻም ባለፈው
ሳምንት በከተማዋ ተገኝታ የሰላምና ደህንነት ሁኔታውን ቃኝታለች። ነዋሪዎችንም ማነጋግራለች። አስተያየታቸውን ላሻም የሰጡ የከተማዋ ነዋሪዎች አልፎ አልፎ የተኩስ ድምጽ እንደሚሰማና ዝርፊያ እንደሚፈጸምና ግድያ መኖሩ ቢገልጹም በአንጻራዊነት ሰላም መስፈኑን ግን አልሸሸጉም። ምስላችን አይቀረጽ፣ ድምጻችን አይቀዳ፣ ማንነታችን አይገለጽ ያሉ ነዋሪዎችም ተመሳሳይ ሐሳብ ላሻም ነግረዋታል። የጸጥታ ሁኔታ መርግጥ ያው እንደ ክልሉ ወጣ ብሎ የሚወሩ ብዙ ወሬዎች አሉ። እንደ ባህር ዳር ብዙም እስካሁን አልፎ አልፎ ነው እንጂ ያን ያክል አይደለም። ግን ወጣ ብሎ አንድ አንድ ነገር አለ። በተለይ ከፋኖ እና ከመከላከያ ጋር ተያዘ ያው ሰላም ማስከበር ስም አንድ አንድ ወሬዎች ይወራሉ። ምን ሰማም እሱ ነው። የከተማችን የሰላም ሁኔታ በጣም እንግዲህ ከሞላ ጎደል ነው። ያው ሰላም መቸም አለም ሄደም እየተባለ ነው ያለው። ጸጥታ ሁኔታ በጣም ከባድ ነው። ፖሊሶችም ለፋሉ፣ ልዩ ፌደራሎች ፖሊሶችም ለፋሉ። ሌባ ይበዛል። ሌባ ግን ወንጀል መከላከል ፖሊሶች ናቸው። ይለፋሉ፣ ይደክማሉ። ከአቅማቸው በላይ ነው መስለኛል። እና ከባድ ነው በጣም። የባህር ዳር ከተማ የመንግስት ኮሙኒኬሽን መምሪያ ኃላፊ የኗሪዎቹን አስተያየት ይጋሩታል። ለዚህ ግን መንሲኦ ከተማዋ የቱሪስት መስህብና የክልሉ መንግስት መናገሻ ከመሆኑ አኳያ ማንነታቸውን በውል ያልገለጧቸው አካላት የፖለቲካ ፍላጎታቸውን ሊያስፈጽሙ የሚፈልጓት ከተማ ከመሆኗ ጋር ይያያዛል ባይ ናቸው። የሰላም መለኪያው በራሱ በተለያዩ ሰዎች እይታ የተለያየ ነው። እንደኛ እይታ ባህር ዳር ላይ ያለው የሰላም ሁኔታ አንጻራዊ ሰላም አለ ብለን ነው የምናስበው። አንጻራዊ ሰላም አለ ማለት ቶታሊ ፍጹም የሆነ ሰላም፣ ኮንጀሌ ጸዳ አካባቢ፣ ህብረተሰቡ የማይሸበርበት ስጋት ውስጥ የማይወድቅበት አካባቢ ተፈጥሯል ማለት አይቻልም። ይሄ ደግሞ የትም ቦታ ላይ ያለ ነው። በዘመናዊ ከተማ ሂደት ውስጥ ከተማ እያደገ በሄደ ቁጥር የሚፈጠሩ የወንጀል ስጋቶችም የወንጀል ድርጊቶችም ይኖራሉ። ከተማችን አሁን ያለችበት የእድገት ደረጃ፣ የክልል መቀመጫ መሆኗ፣ የቱሪስት የትምህርት ማዕከል ኢንቨስትመንት ማዕከል መሆኗ በአንድ ሚን በሌላ መንገድ እኒን ኃይሎች መሳቡ አይቀርም። ሶኒ ኃይሎች ደግሞ በዚህ ልክ የሚፈልጉትን አላማ ለማሳካት ያው ከተማ መምረጣቸው አይቀርም። ኃላፊው አክለው እንደተናገሩት ከአካባቢው ባህል አኳያ ለሀዘንና ለደስታ ተኩስ መተኮሱ ተለምዶ መሆኑን አስታውሰዋል። ባህሉ ጋር ተያይዞ የመሳሪያ ፍቅርም ስላለው ማህበረሰቡ ከዛ የሚመነጭ መሳሪያን የመፈተሽ የሚባል አለ። መሳሪያ ከገዛ በኋላ መሳሪያው ይሰራ ላይሰራም ብሎ ለመሞከር ይሄ ወይ ጨለማን ተገን አድርጎ ነው ወይ ዝናብ መሰረት አድርጎ የሚተኩሰው ነገር ይኖራል። በዚህ ልክ ግን ነዋሪውንም ፕላስ ደግሞ የሚመጣውንም ቱሪስት ወደ ከተማችን እንዳይመጣ የሚያደርግ ስጋት ውስጥ የሚከት ሽብር እንቅስቃሴ ነው ብለን አንወስድ። ከተማችን ላይ ያለው የሰላምና የጸጥታ ሁኔታ አንጻራዊ ሰላም አለ የምንለው በዚህ ነው። እንግዲህ ሰላም ቅድም እንዳልኩት በብዙ ነገር ቢገለጽም አሉታዊ ሰላም አለ፣ አውንታዊ ሰላም አለ። እንግዲህ ሰላም ሲባል ከየትኛውም ተጽዕኖ ነጻ ሆኖ ሰው አይምሮ ራሱ የሚያስበው ነገር በዛው ልክ ከችግር ከስጋት ከጭንቀት ነጻ መሆን አለበት። ቅድም እንደተባለው ጥይት ተኩስ ይኖራል። አንዳንዱ ከባህል ጋር ተያይዞ የሚመጣ በሰርግም በለቅሶም የሚተኮስ ተኩስ ይኖራል። ከየት እንደተተኮሰ የማይታወቅ ግን ደግሞ የሰው ህይወት የሚያጠፋ ተኩስ አለ። ይሄ በባህል ደረጃ ከዚህ በፊት ከነበረው ስፋት አንጻር ተወስዶ ሲታይ የቀነሰ ነው ያለው። ነገር ግን ይህ በአግባቡና ማህበረሰቡን በማያውክና ጉዳት በማያስከትል መልኩ እንደሚከናወን ገልጸዋል። አብዛኛው ሰው ህገወጥ ጥይት ተኩስ ምንም ጥቅም እንደማያስገኝ እየተረዳው ስለመጣ በሚሰራው የግንዛቤ ፈጠራ ስራ አንደኛ ትልቅ ከተማ ነው። ትልቅ ከተማ ከመሆኑ ጋር ተያይዞ ማንኛውም ቱሪስት የጥይት ተኩስ መስማት የለበትም። ጭንቀት ስጋት ውስጥ የሚከቱ ድምጾችን ማንኛውም እንቅስቃሴዎችን ማየትም መስማትም አይፈልግም። ሶ ከዛ አኳያ ህብረተሰቡም እየተረዳው መንግስትም በሚሰራው ስራ እኒህ አይነት ነገሮችን ለማስቀረት እየተሞከረም በእምነት አባቶችም በሀገር ሽማግሌዎችም በአካባቢ መስተዳደሩ ከዚህ አልፎ ደግሞ ሲተኩስ የተገኘ አካል ካለ ደግሞ አስተማሪ የሆነ አስተዳደራዊ መቀጮ እየተደረገ በዛው ልክ ለማረም ጥረት እየተደረገ ነው። ከዚህ በፊት ከነበረው አኳያ ወስደን ስናይ ግን አሁን ኦልሞስት
የለም በሚባል ደረጃ ነው። አሻም ያነጋገረቻቸው የከተማዋ ምክትል ካንቲባ ባያለባቸው በበኩላቸው የከተማዋን ሰላምና ደህንነት የሚያደናቅፍ የከፋ ችግር ባይኖርም አልፎ አልፎ ግን ወደ ባህር ዳር የሚመጡ ተሽከርካሪዎች እገታ እንደሚፈጸምባቸው አልደበቁም። በከተማዋ አንጻራዊ ሰላምና ልማት እየተፋጠነ መሆኑን የሚጠቅሱት ምክትል ካንቲባው ፍጹም ሰላምና ጸጥታ መጠበቅ ግን ተገቢ አለመሆኑን ተናግረዋል። እንደ ባህር ዳር ከተማ አስተዳደር አንጻራዊ የሆነ ሰላም ነው ያለው። ህዝቡ ለሰላም ጉጉት አለው። ይሄ እንግዲህ ፍጹም የሆነ ሰላም ምንጊዜም ላይገኝ ይችላል። እንቅስቃሴ እስካለ ድረስ ኒ ብቅጥልም የሚሉ የሚያደናቅፉ አልፎ አልፎ የሚከሰቱ የእገታ የመኪና ማስቆም ይኖራሉ። እንደ ባህር ዳር ከተማ አስተዳደር ይሄ ሰፊ ተጽዕኖ አሳድሮበታል ብለን አንወስድም። የከተማ መስተዳደሩ የከተማውን ሰላምና ደህንነት ለማረጋጋት የቱሪስት መስህብን ለማስቀጠል ከህብረተሰቡና ከተለያዩ አካላት ጋር በቅንጅት እየሰራ መሆኑን የገለጹት የከተማዋ ምክትል ካንቲባ ዘለቄታዊ ሰላምን ለማረጋጋት እየሰራ ነው ያሉትንም አስረድተዋል። ከዛም ይሁን ህዚህ ህግ መከበር አለበት። አዩኝ አላዩኝ ይያለ ወጣ ገባ ሚል አደናቃፊ ኃይል ይኖራል በቁጥሩ ውስን ቢሆንም ይሄንን ተጋግዞ የጋራ አሰራር አስቀምጦ እየተሰራ እንደሆነ ወደፊትም እንደሚሰራ ነው የምንገነዘበው። ይሄን በመሰራቱ አሁን እየቀነሰ የመጣበት ሁኔታ ነው ያለ። ስለዚህ ይሄ እንዲቀንስና እንቅስቃሴዎቹና ግንኙነቶቹ የተጠናከረው እንዲሄዱ የበለጠ የህዝብ ለህዝብ ግንኙነትና የጸጥታ ኃይል የጋራ መድረክ ያስፈልጋል። በዚህ መንገድ ነው የምንፈታው። ከቅርብ ጊዜ ወዲህ በአማራ ክልል የተለያዩ አካባቢዎች በክልሉ እውቅና የአገር መከራከያ ሰራዊት ተሰማርቶ መንግስት ህግ የማስከበር ዘመቻ ሲል የሚጠራውን ተግባር እያከናወነ መሆኑን አሻም ከምንጮቿ ለማወቅ ችላለች። በአዲስ አበባ የሰራተኞችን የትምህርት ማስረጃ ትክክለኝነት የማጣራት ስራ በአዲስ መልክ ሊጀምር መሆኑ ተገለጸ። በ2016 በጀት አመት የሰራተኞችን የትምህርት ማስረጃ ትክክለኝነት የማጣራት ስራ በአዲስ መልክ እንደሚጀመር የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። በቢሮው የሰው ሀብት ክትትል ድጋፍ ኦዲት ዳይሬክተር መላኩ ተመስገን ለኢትዮጵያ ፕሬስ ድርጅት እንደገለጹት የኤፌድሪ ትምህርት ስልጠናና ቁጥጥር ባለስልጣን ማዕከላዊ የሆነ የትምህርት ማስረጃ የማጣሪያ ስርዓት ማዘጋጀቱ ፍተሻውን ቀላል ያደርገዋል። በዚህ መሰረት ቢሮው በ2016 በጀት ዓመት የሰራተኞችን የትምህርት ማስረጃ ትክክለኝነት የማጣራት ስራ በአዲስ መልክ እንደሚጀምር ገልጸዋል። ከ2010 እስከ 2013 መጀመሪያዎቹ ድረስ ህገወጥ የትምህርት ማስረጃ ፍተሻ ሲያከናውን መቆየቱንም አስታውሰው በወቅቱ የትምህርት ማስረጃዎችን ለማጣራት በርካታ ተግዳሮቶች በማጋጠሙ የማጣራት ስራው ተቋርጦ መቆየቱን ተናግረዋል። አሁን ባለስልጣኑ የተመረቁ ተማሪዎችን መረጃ የማጣራት አቅም ያለው በመሆኑ አሰራሩን ያቀለዋል ሲሉ አስረድተዋል። ቢሮው ከዚህ በፊት ሲሰራቸው የነበሩ የመረጃ ማጣራት ስራዎች በተመክሮ መልክ በመውሰድ በ2016 በጀት ዓመት በመጀመሪያ ዲግሪና ከዛ በላይ የተመረቁ ሰራተኞችን የትምህርት ማስረጃ የማጣራት ስራ ይጀምራል። ለዚህም የተለያዩ ዝግጅት ስራዎች እየተሰሩ መሆኑን ገልጸዋል። በተጠናቀቀው የበጀት ዓመት አንድም ኩንታል ሰሊጥ ከኦሮሚያ ክልል ወደ አዲስ አበባ እንዳልገባ ተገለጸ። በተጠናቀቀው የበጀት ዓመት ምንም አይነት ሰሊጥ ወደ አዲስ አበባ እንዳልገባ የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ዋና ጸሐፊ ገልጸዋል። ዋና ጸሐፊው እንደሚሉት በሰሊጥ ምርት ከሚታወቁት ሁለት ክልሎች መካከል ኦሮሚያ ክልል አንዱ ቢሆንም በተጠናቀቀው የበጀት ዓመት ምንም አይነት ሰሊጥ ለንግድ ማህበረሰቡ ማቅረብ አልተቻለም። መሰረት ነቃ ኢትዮጵያ ወደ ውጭ ከመትልካቸው የቀባተሎች መካከል ይመደባል ሰሊጥ። ምርቱ በኢትዮጵያ በአማራና በኦሮሚያ ክልል እንዲሁም አልፎ አልፎ በቤም ሻንጎል ጎምዝ ክልል በስፋት እንደሚመረት መረጃዎች ያመለክታሉ። ኢትዮጵያ የውጭ ምንዛሬ ጥያቄዋን ከሚመልሱላት ጥሬ ዕቃዎች መካከል የሚመደበው ሰሊጥ በተጠናቀቀው የበጀት ዓመት ከኦሮሚያ ክልል አንድም ኩንታል ሰሊጥ ለንግድ ማህበረሰቡ ማቅረብ እንዳልተቻለም የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ዋና ጸሐፊ ገልጸዋል። ዋና ጸሐፊው በተጠቀሰው የበጀት ዓመት አገሪቷ የነበረችበትን የጸጥታ ችግር
ነገር በመጥቀስ ሮሚያም ክልል ቢሆን በነበረው የጸጥታ አለመረጋጋት ምክንያት አንድም ኩንታል ሰሊጥ ማውጣትና ለንግድ ማህበረሰቡ ማቅረብ እንዳልተቻለ አመላክቷል። በዚህ ዓመት የዘርፉ ነጋዴዎች ለውጭ ገበያ ማቅረብ የቻሉት ከአማራ ክልል የገባውን ሰሊጥ ብቻ ነው ብለውናል። የሰሊጥ ንግዱ ከሮሚያ ክልል ወደ አዲስ አበባ መግባት ያልቻለው በጸጥታ ችግር ብቻ እንዳልሆነ የሚገልጹት ዋና ጸሐፊው አትራፊስ ከሆነ ድረስ በገልጽ ጦርነት መካከል እየታለፈም ቢሆን ይነገዳል ባይ ናቸው። ኦሮሚያ ክልል እንደ ክልል ሳይሆን ወለጋ አካባቢ ከፍተኛ የሰሊጥ ምርት ይመረታል። እንግዲህ የጥናቱና አሶሲሽኑ ላይ ማህበሩ ላይ ያሉት አግሮ ፕሮሰሲንግ ዘርፉን የሚመሩት ማህበር ላይ ያሉት መረጃ ነው። ይሄ ሙሉ መረጃው በዚህ ዓመት 2015 ላይ የሰሊጥ ምርት አለ እዛ አካባቢ እንደተባለው ከፍተኛ የጦም ነቀጠና የነበረው አካባቢ የሰሊጥ ምርት አለ። ከዚህኛው ያልገባም ምርቱ ያልገባበት ምክንያት አካባቢው ላይ እንግዲህ ንግድ ስትነግድ አምሮህ ለንግድ ዝግጁ መሆን አለበት። ንግድ አትራፊ ሆኖ ከተገኘ በርግጥ ምን ያው ነው በጦርነት ውስጥም አለ አይደለም። በእንደዚህ አይነት የግጭት ኤሪያ ማለት ማኔጀብል የሆነ የግጭት አካባቢ ነው። አሻም ለንግዱ መስተጓጎል አብይ ነጥብ ሆኖ የተነሳው የጸጥታ ሁኔታ መሆኑን በመገንዘብ በአማራ ክልልም በተመሳሳይ አገር ያወቀው ጸሐይ የሞቀው የሰላም ጦት መኖሩን አስታውሳ ከአማራ ክልል ማውጣትና ለንግድ ማህበረሰቡ ተደራሽ ማድረግ ከተቻለ ለምን በኦሮሚያ ክልል ተመሳሳይ አልሆነም ስትል ጠይቃ ተከታዩን ምላሽ አግኝታለች። አሁን ያለን መረጃ እንደሚያሳየው በዚህ ዓመት ከዛ አካባቢ ምርት ሊቀር አልቻለም። እንደምንሻ እንደምክንያት የሆነውም አካባቢው ጸጥታ ወጣ ገባ ማለት ነው የሚል ነው። በተመሳሳይ በሰሜኑ ችግር ባለበት አካባቢ አልቀረም። ከዛም አካባቢ ያልወጣ ምርት አለ። አይከላ አካባቢ ከፍተኛ ምርት ያልወጣበት ሁኔታ አለ። በነበረው ችግር ቦለቄ ምን ማለት ነው? ሰሊጥ በዛን ጊዜ ስለዚህ ሰሊጥ ከዛ አካባቢ መጣ የሚባለው ከነዛ አካባቢ ነፃ ወይም ውጭ ሆኑት እንጂ እዛ የጦርነቱ የነበረበት ወይም ኮንፍሊክቱ የነበረበት አካባቢ ላይ ሰሊጥ መጣ ማለት አይደለም በአንጻራዊ። እዚህ ግን የማህበሩ ሪፖርት እንደሚያመለክተው በዚህ ዓመት የደረሰን ከዚህ አካባቢ የደረሰን የሰሊጥ ምርት የለም። በተጠናቀቀው የበጀት ዓመት የሰሊጥ ዋጋ ከሌላው ጊዜ በተለየ መቀነሱን ሪፖርቶች የሚያመላክቱ ሲሆን አምራች ኃይሉም ዋጋው እስኪሻሻል በሚል ምርቱን መጋዘን ውስጥ ማስገባቱ እንዲሁ ለንግዱ ማህበረሰብ ወቅቱን የጠበቀ ተደራሽነትን ማሳካት እንዳይችል እክል መሆኑ ይጠቀሳል። በአሁኑ አስተዳደራዊ አጠራር አማራ ክልል ሁመራ ወልቃይት ከሁከት ዓመት አስቀድሞ ምዕራብ ትግራይ በሚል በሚጠራው ስፍራ መተማ አርማጭሆና መሰል ሰሊጥ የሚመረትባቸው አካባቢ አምራች ኃይሎች በወቅቱ በኢትዮጵያ ምርት ገበያ ሰሊጥ እየተገበያየ ያለው በኩንታል ከ8000 ብር እስከ 8400 ብር ነው ማለታቸው ይታወቃል። አሻም ሁኔታውን በማስተዋወስ በተጠናቀቀው የበጀት ዓመት የሰሊጥን ዋጋ እንዲቀንስ ያደረገው አብይ ምክንያት ምን ይሆን ስትል ጠይቃ ለዋጋ ቀናሹ ምክንያት ሆኖ የተነሳው የዓለም ገበያ ለመረጋጋት የሚል ምላሽ አግኝታለች። የውጭ ምርቶች ጥገኝነታቸው የውጭ ገበያ ላይ ነው። ሰሊጥኛ ፕሮሰስ እናደርጋለን እንደምታውቀው በእኛ ተቀነባብሮ ዘይት የማውጣት ሁኔታ ገና ነው። አሁንም ማህበሩ ላይ ያሉ ሰዎች ይሄን ዘወይም እዛ ሴክተር ላይ ያሉ ሰዎች የሚሉት ምንድነው? ሰሊጥ ላይ ኤክስፖርት ቢደረግ በጥሬው ችግር እንደሌለባቸው የሚያነሱት። ሶያቢንና የአኩሬተርና የኑግ የመሳሰሉት ላይ ግን ዲስካሬጅ ቢደረግ ኤክስፖርቱ ዲስካሬጅ ቢደረግ የሚሉት። ስለዚህ የዛኛው ተጽዕኖ የዓለም ገበያ ተጽዕኖ እንጂ ምርቱ እዚህ ገበያ ላይ ባለ ተወስኖ አይደለም የገበያ ሁኔታው ሊወድ የሚችለው። ስለዚህ ዘርዘር ያለ በጥናት የተደገፈ ቁጥር አሁን ልሰጥ ባልችልም ፖሲብል ሪዝን ግን ይሄ ነው። ይህ የዓለም ገበያ አለመረጋጋት ከኮቪድ-19 ወረርሽኝ፣ ሩሲያ ዩክሬን ጦርነት፣ የአየር ንብረት ለውጥና የመሳሰሉት ሰው ሰራሽና ተፈጥሯዊ ክሎች የፈጠሩት መሆኑን ጠቅላይ ሚኒስትሩን ጨምሮ ብዙዎች ደጋግመው ተናግረውታል።
የተከታተላችሁን ስላላችሁ እናመሰግናለን ዜናዎቻችን እንደቀጠሉ ናቸው። የዓለም መሪዎች በኒጀር የተፈጸመውን የህገ መንግስታዊ ወታደራዊ መፈንቅለ መንግስት አወገዙ። በኒጀር የሚገኙ የደንብ ልብስ የለበሱ ወታደሮች የወቅቱን ፕሬዝዳንት መሐመድ ባዙምን መፈንቅለ መንግስት ፈጽመን መሪውን ከስልጣናቸው አስወግደናል ሲሉ በሃገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው ንግግር አድርገዋል። ህገ መንግስቱን አፍርሰናል፣ ሁሉንም ተቋማት አግደናል፣ የሀገሪቱን ዳር ድንበርም ዘግተናል ሲሉም ወታደሮቹ ተደምጠዋል። በኒጀር የተፈጸመው በወታደራዊ ኃይል የተደገፈ የመንግስት ግልበጣ ዩናይትድ ስቴትስ፣ ፈረንሳይ እና የተባበሩት መንግስታት ድርጅት በጽኑ አውግዘውታል። ወታደሮቹ መፈንቅለ መንግስት መፈጸማቸውን ባወጁበት ወቅትም ባዙም የት እንደነበሩ ግልጽ አልተደረገም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኒጀር መሪ መሐመድ ባዙም በአፋጣኝ እንዲፈቱ ጥሪ አቅርበዋል። ዋሽንግተን ባህር የሚያዘን ስልጣን በማንኛውም መንገድ ታወግዛለች ብለዋል። ከፕሬዝዳንት ባዙም ጋር ሐሙስ ማለዳ ላይ ተነጋግረናል እናም ዩናይትድ ስቴትስ በዲሞክራሲያዊ መንገድ የተመረጡትን የኒጀር ፕሬዝዳንት እሳቸው እንደሆኑ ነው እኛ የምናቀው፣ በቁርጠኝነት ድጋፍም እናደርጋለን ብዬ ግልጽ አድርጌያለሁ ብለዋል። በአስቸኳይ እንዲፈቱ እንጠይቃለን ሲሉም ከፍተኛ ዲፕሎማቱ ተናግረዋል። ፑቲን ሩሲያ የምታመርተው የፔትሮሊየምና የተፈጥሮ ጋዝ ምርቶች በ2.6 እጥፍ ጨምሯል ሲሉ ተናገሩ። ሩሲያ በአፍሪካ ሀገር በየበላይነትን ለመያዝ ይረዳታል የተባለውን የሩሲያ የአፍሪካ ጉባኤን በከፈቱበት ወቅት ባደረጉት ንግግር ነው ብላድሚር ፑቲን ይህን ያሉት። በሌላ በኩል ጉባኤው ከዚህ ቀደም ከነበረው የአፍሪካ ሀገራት ተሳታፊዎች መሪዎች ጋር ሲመሳከር አነስተኛ መሆኑ ተመላክቷል። ቴዎድሮስ ፍቅሩ። የአፍሪካ መሪዎች በሴንት ፒተርስበርግ ከተማው በሁለተኛው የሩሲያ አፍሪካ ጉባኤ ላይ እየተሳተፉ ይገኛሉ። ሩሲያ በአህጉሪቱ ከአሜሪካና ቻይና ጋር ያላትን ተቀናቃኝነት በበላይነት ለመምራትና በአፍሪካ ውስጥ ቁልፍ ጂኦፖለቲካዊ ስትራቴጂካል ቦታዎችን ለመቆጣጠር ይረዳታል የተባለለትን የሩሲያ አፍሪካ ስብሰባ በማዘጋጀት የአፍሪካ ሀገራትንና መሪዎችን ወደ ራሷ ጎራ ለመቀላቀል ጥረት ታደርጋለች ይባላል። በዚህ ስብሰባ ላይ በዩክሬን ካለው ጦርነት ጎን ለጎን በሴንት ፒተርስበርግ ሁለተኛው የአፍሪካ ሩሲያ የመሪዎች ጉባኤ፣ በተለይም ሩሲያ ባለፈው ሳምንት ከዓለም አቀፍ የጥቁር ባህር የእህል ስምምነት ለመውጣት መወሰኗን ተከትሎ በአፍሪካ ውስጥ ብዙዎችን ስጋት ውስጥ ከከተተ በኋላ የምግብ ዋስትና ጉዳይ ከፍተኛ አጀንዳ ይሆናል ተብሎ ይጠበቃል። ባለፈው ዓመት የተባበሩት መንግስታትና ቱርክ ባደረጉት ጥረት ሩሲያና ዩክሬን እህልን ወደ ሌሎች ሀገራት በጥቁር ባህር በኩል በአስተማማኝ ሁኔታ እንዲተላለፍ ባደረጉት ስምምነት መሰረት ከዚያን ጊዜ ጀምሮ ወደ ውጪ 33 ሚሊዮን ቶን የሚጠጋ እህል ተልኳል። አብዛኛው ወደ ዓለማችን ዳገሮች ባይደርስም ስምምነቱ የምግብ ዋጋን ከ20% በላይ ለመቀነስ ረድቷል ሲል የተባበሩት መንግስታት ድርጅት ገልጿል። ሩሲያ የጥቁር ባህር ስምምነትን በአታድስም ፕሬዝዳንት ቭላድሚር ፑቲን ምዕራባውያን የጥቁር ባህር እህል ስምምነትን ላልተገባ ጥቅም በማዋል እፍረት የለሽ ድርጊት ፈጽመዋል በማለት ወቅሰዋል። ፕሬዝዳንቱ ለአፍሪካ ነጻ እህል ለማቅረብ ቃል የገቡ ሲሆን በሀገራቸውና በአህጉሪቱ መካከል ያለው የንግድ ልውውጥ እንደ አውሮፓውያን አቆጣጠር በ2022 ከደረሰበት የ18 ቢሊዮን ዶላር በላይ እንደሚያድግ ያላቸውን እምነት ገልጸዋል። በሴንት ፒተርስበርግ ከሚካሄደው የሩሲያ አፍሪካ የመሪዎች ጉባኤ በፊት በሰጡት መግለጫ አፍሪካ በቡድን 20 እና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ተገቢውን ቦታ እንድታገኝ ድጋፋቸውን እንደሚሰጡም ቃል ገብተዋል። ሁለተኛው የሩሲያ አፍሪካ ጉባኤ በሴንት ፒተርስበርግ እየተካሄደ ሲሆን በጉባኤው ላይ የመክፈቻ ንግግር ያደረጉት የሩሲያው ፕሬዝዳንት ቭላድሚር ፑቲን እንደ አውሮፓውያን አቆጣጠር በ2023 በመጀመሪያዎቹ 5 ወራት ውስጥ ለአህጉሪቱ የሚቀርቡ የነዳጅ ምርት በ3 እጥፍ ማደጉን ገልጸዋል። ፕሬዝዳንቱ የሩሲያ ኩባንያዎች ለአፍሪካ የኃይል አቅርቦት የሚውሉ የሎጂስቲክስ እና የፋይናንሻል መሰረተ ልማቶችን እያሳደጉ መሆናቸውን ገልጸው ይህም ለኃይል አቅርቦቱ መሻሻል አስተዋጽኦ እያደረገ መሆኑን ተናግረዋል። ሞስኮ ባለፉት 2 ዓመታት ወደ አፍሪካ የላከቻቸው የፔትሮሊየም ምርቶችና የተፈጥሮ ጋዝ በ2.6 እጥፍ ጨምሯል ሲሉ ፕሬዝዳንት ፑቲን ገልጸዋል። እንደ አርቲ ዘገባ በዚህ ዓመት የመጀመሪያዎቹ 5 ወራትም የነዳጅ ምርቶች አቅርቦት በ3 እጥፍ አድጎ 8 ሚሊዮን ቶን መድረሱን ገልጸዋል። በዚህ ጉባኤ ላይ የተለያዩ ጉዳዮችን እናነሳለን። ከፋይናንስ እስከ ትምህርት ያሉ የተለያዩ አጀንዳዎችን እንዲሁም
ተለዋዋጭ በሆነው ወቅታዊ የልማት ጉዳዮችን እንወያያለን። እኛ ቅድሚያ የምንሰጠው በሰዎች የኑሮ ደረጃ መሻሻል ላይና ሰዎችን በየለቱ በሚያጋጥሙ ችግሮች መፍትሄ መስጠት ላይ ነው። በትራንስፖርት፣ በቴክኖሎጂ፣ በሎጂስቲክስ ላይ ስናወራ ከአፍሪካ የተለያዩ ሐሳቦችና አቅዶች እየመጡ ነው። በአፍሪካ ውስጥ እንመቃቀም አለ። የሩሲያ ባለስልጣናት እንዳሉት ፑቲን በጉባኤው ላይ የምግብና የማዳበሪያ ጉዳዮችን እንዲሁም ከሌሎች አፍሪካ መሪዎች ጋር የሁለትዮሽ ውይይት ያደርጋሉ ተብሎ ይጠበቃል። በቻተም ሃውስ የአፍሪካ ፕሮግራም መሪ የሆኑት አሌክስ ቫይንስ ሞስኮ ከምዕራብ ዓለም ጋር ያልተገናኘ አማራጭ የፋይናንስና የንግድ ስርዓትን ሁልጊዜ ትፈልጋለች፣ ሩሲያ ከዩክሬን ጋር ባለው ጦርነት ምክንያት ፊቷን ወደ አፍሪካ አዙራለች ብለዋል። እንደሚመስለኝ እህል አፍሪካውያንን ለመጥለፍ ይጠቀሙበታል ብዬ አላስብም። አፍሪካ ከዚህ በፊት በሩሲያና በፑቲን ስር የነበረችበት ጊዜ አልነበረም። በደቡብ አፍሪካ አሁን ስለ ሩሲያ የሚናገር አፍሪካዊ የለም። ነገር ግን ከዚህ ቀደም በሞስኮ በተካሄደው የመጀመሪያው ስብሰባ ላይ የተሳተፉት የ43 ሀገራት መሪዎች ሲሆኑ በአሁኑ ስብሰባ ግን 17 የአፍሪካ መሪዎች ወይም መንግስታት ብቻ መገኘታቸው ተዘግቧል። ይህም አሜሪካ የአፍሪካ ሀገራት በስብሰባው ላይ እንዳይገኙ ጫና እያደረገች ነው ከሚለው የሩሲያ ክስ ጋር ይያያዛል ተብሏል። በጉባኤው ላይ በርካታ የባህል የኢንቨስትመንትና የቴክኖሎጂ ስምምነቶች በሀገራቶች በኩል ይፈረማል ተብሎ እንደሚጠበቅ አልጀዚራ ዘግቧል። ዋናው ትኩረት የአፍሪካውያን ሉዓላዊነትና ልማት ላይ ሩሲያ በመታደርገው ድጋፍ ላይ አጽንኦት መስጠት ነው። ሌላው ደግሞ ፍትሃዊ የምግብ አቅርቦትን፣ ማዳበሪያዎችን፣ ዘመናዊ ቴክኖሎጂዎችንና የኃይል ሀብቶችን ማረጋገጥ ነው ሲሉ የሩሲያ የውጭ ፖሊሲ አማካሪ ዮሪ ኡቫካቭ ተናግረዋል። ምንም እንኳን በዩክሬን ባለው ጦርነት በዋግነር ቡድንና በሩሲያ መንግስት በኩል አለመግባባት ቢፈጠርም ከቅርብ ዓመታት ወዲህ ዋግነር ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ ለማስፋት በምታደርገው ጥረት ውስጥ እንደ ቁልፍ መሳሪያ ትጠቀምበታለች ያለው አልጀዚራ በዚህ ሁለት ቀናት በሚፈጀው የመሪዎች ጉባኤ የዋግነር ቡድን በአፍሪካ ሀገራት ውስጥ ስለሚኖረው ቆይታ መሪዎቹ ይወያያሉ ተብሎ ይጠበቃል ተብሏል። የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እና የዋግነር ኃላፊ ዩቬጌኒ ፕሮኮዞኒ ቡድኑ በአፍሪካ ክፍሎች መስራቱን እንደሚቀጥል የገለጹ ቢሆንም በማን ቁጥጥር ስር ነው የሚሆነው ለሚለው ተጠየቅ ግን ግልጽ መልስ ከመስጠት ተቆጥበዋል። ሌላው ከዚህ ቀደም የጀመሩት ሩሲያና ዩክሬንን የማሸማገል ስራ በዚህ ጉባኤ ላይም የአፍሪካ መሪዎች አጽንኦት እንደሚሰጡት ይጠበቃል። ባለፈው ወር የስድስት የአፍሪካ ሀገራት ተወካዮች ሩሲያና ዩክሬንን ለማሸማገል ሲሉ ሁለቱንም ሀገራት ቢጎበኙም ያቀረቡት ሀሳብ በሁለቱም ወገኖች ውድቅ መደረጉ ይታወሳል። ዝርዝር ዘገባውን ስናጠናቅር አልጀዚራንና አርቲ ኒውስን ተጠቅመናል። ሰሜን ኮሪያ ለሩሲያና ቻይና አሉኝ ያለቻቸውን አዳዲስ የጦር መሳሪያዎችን አስጎበኘች። የሰሜን ኮሪያ ፕሬዚደንት ኪም ጆንግ ኡን አገሪቷ ያላትን አዳዲስ የጦር መሳሪያዎችን ለሩሲያ የመከላከያ አዛዥ ሰርጌይ ቮይጎ ማሳየታቸው ተዘግቧል። ኪም ጆንግ ኡን ወዳጅና አጋሯ የሩሲያና ቻይና ባለስልጣናትን ወደ ፒዮንግያንግ መጋበዟ ተገልጿል። የሩሲያና የቻይና ባለስልጣናት ወደ መዲናዋ ፒዮንግያንግ ያቀኑት የኮሪያ ጦርነት መቋጫ የሆነውን 70ኛ ዓመት መታሰቢያ ክብረ በዓል ላይ ለመገኘት መሆኑ ተዘግቧል። እንደ አውሮፓውያን አቆጣጠር ሐምሌ 27 የሚከበረው በዓል ከፍተኛ የጦር መሳሪያ ትዕይንት እንደ ወትሮ ሁላ የሚታይበት ነው። ኪም ለሩሲያ መከላከያ አዛዥ ካሳዩቸው የጦር መሳሪያዎች መካከል አህጉራትን ተሻግረው መወንጨፍ ይችላሉ የተባሉት ሁዋንሶንግ ባሊስቲክ ሚሳይል አንዱ መሆኑ ተጠቅሷል። ይህ ሚሳይል ሚያዝያ ወር ሙከራ ተደርጎበት የተሳካ ውጤት ተገኝቶበታል ተብሏል። በተጨማሪም ሁለት አዳዲስ ዲዛይን ያላቸው የሰው አልባ አውሮፕላኖች ወይም ድሮኖች ለእይታ መቅረባቸውም ተዘግቧል። የሩሲያ ዩክሬን ጦርነት መነሳቱን ተከትሎ ሰሜን ኮሪያ ለሩሲያ የጦር መሳሪያ ታቀርባለች የሚል ምዕራባውያን በተደጋጋሚ ክስ ይቀርብባት ቆይቷል። ሆኖም አገራቱ ይህንን ክስ አይቀበሉትም። የሰሜን ኮሪያ የአገሪቱ ቴሌቪዥን ጣቢያ የሩሲያው መከላከያ ሚኒስቴርና የሰሜን ኮሪያ መሪዎች በመከላከያ ዙሪያና በዓለም አቀፍ የጸጥታ ሁኔታዎች ጨምሮ በጋራ ጉዳዮች ላይ ተወያይተዋል ሲልም ዘግቧል። የአሻም ተከታታዮች አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን የቢዝነስና ምጣኔ ሀብት ዘገባችን ወደ እናንተ ያልፋል። ኢትዮ ቴሌኮም በ2016 በጀት ዓመት 90.5 ቢሊዮን ብር ገቢ ለማግኘት አቅጃለሁ አለ። ኢትዮ ቴሌኮም ይህን ያለው የ2016 በጀት ዓመት እቅድ አስመልክቶ ሐምሌ 20 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ ላይ ነው። ከሶስት ዓመት መሪ እቅድ ስትራቴጂ የተቀዳ ነው የተባለለት የ2016 በጀት ዓመት እቅድ በሁሉም ዘርፍ እድገት ለማስመዝገብ ያለመ ነው ተብሎለታል። ጽዮን ታደሰ
کل سامنده گرما به فیتی تدناک که او یولت 65 به جهت آمده فز از آمری پرتونه کرده و ایتیو تلیکوم یتی از او یولت 66 به جهت آمده کرول نمگنانیا بزوهان حمله های که یولت 65 آمده مرت بسیار توجه دارد مثل جا یفادر قل یسرادلن مفترن جمرو یا گری تو اتکالای اقتصادی رگتله استواز او یه در رگنای تبالت کوبانیا بکت دوامت میازد چون کروچ گل زوال هگری تو بکت دوامت تسمز قوالش تبلوی می تسبونی اقتصادی رگت یا جمن زاری مشاشل یا دیجیتالیزیشن مسافاتن دیوم پریتر وده اگر مکبات لک رو منشا مونات چون سراس فلس امی واگل سوال. عدار دیسنا زمناوی مسر تلماتو چن ماسفافیا نا ما تناکریا پروژکتو چن اندمی تگبرم تملاک توال. برکاتا دا دیس تکنولوژو چن امت تنات دی ایندور کوریجن یمی آمد تو امدمو ایندور کوریجن جنوران یمی است چلو مالش نه به بزو هنگ آتش لحوم مگت ام جمرنا بزیگات آمیلی لوچن یه جمرنا با چاکابی اندت تباب برون باکبرت ترین استان الفالو مالش نه سلزیات کالای یه نیتورک کپاسیتی اچنن نه دنسیفای با مدرک یالوم لات هچ اماری کپاسیتی به مامتات یه لاغ اگر گلوت لدم بنو چاچنی میستو هنیت آوچن فترالن مالش می‌کنم. به ولت 66 به جهت آمد کوبانیا به میگر باچو خلونو مگر گروتوش لای یادم بنیا بذات لمج امرنا کزی ول لفم لدم بنیو چوت راتی آل لاغر گلوت لمگرب مگرون ماست او کرد. یادم بنیو چاچن کوتر به سمت نت ابسوست پرسنت به مسادک سب سمت میلین لمدرس اگرنال مالش نو دمز اگر گلوت واتکالای خالن سب سمت کمندرس بهت مالش نو سب رات نت ابسوست میلین یا موبایل دم زاغلو تا تکامیو چی هنال لو مالت نو یه مالت به سبات نت ابعم 5% کبال لفو به جسمت ادغتن دینورونا یا اینترنت تا تکامیو چاچن یا موبایل اینترنت تا تکامیو چاچن 400 نت اب خلقت میلین اندی درسو اگرنال یهم حرات به متو ادغت مالت نو یه فیکسد برودباند دم بنو چاچن سمت متو 400 اندی درسو اگرنال یهم 36 نت اب 5% ادغت مالت نو مال کتای لبرانزار یادم بینیو چاچنن کوتر به هست من نتوب 60% لمسات دک کریزنال یه نب مدرک 400 نتوب 1 میلیون لمدرس کریزنال مالاتنو کوبانی یا لیلوچ سیتی میچم راجل گلوت وشن به ما بلزگ که مدرنیای تلیکوم راجل گلوت بال لفم یا تلیبر تدرش نت لمسفاتن دیهم یا راجل گلوت هست آتون به مسات دک یادم بینیو چن رکاتان ناکویتا لمسات دک چرلو بلوال که گفی انصار گفی چنن به اسرز این نتوب 400% به مسات دک زتنا نتوب 5 بیلیون بر جنریت لمارک کدیزنال مالات نم. اینن گپی نمانچ آلم بلنای سب نو که مدبینیم یتلهکو مقالگلوت اندزیم دمو که مدبینیم تلهکو مقالگلوت باشگر بلن که از ناتچو مرتن مقالگلوت و چاچنم جنریت من ندارد گپی هونال مالات نو. اینترپرایز سولوشن برکاتا سولوشنچ بزی به جتامت من به جمرنو به جتامت هست راست دست برکاتا سولوشنچن میزن نکار بالن نزیم لگه بیاچن مارک آن دنیام کنیاتون آلو بلن که از ناتچو مکاکل ناتچو مالات نو به کوبانیا مگلچ آلا یه اگر توی اقتصادی رگتی اسم زگوال مبالون نه سوستنیه تلیکوم اپریتر سیگوا یه اینترنت قواسی نور یه زاسه لواي هونال لوئنس بنز آن نتن دیسرای فکر دلت هالی میلود یا که اوت چیتان سوسیون سراس بذ آمیا ملشالوتن ستال استراتژیک ارز مچه میتین یوم تقوام ویم هاجر ولشنم گلسبم منیو تاچن مشاشال مادک کتلانت نزاری تشالندی هنلن کزاری نگه یتشالندی هنلن نو یم من نگذاو یعنی لمساکات نمو برکات ترتوچن یم من ندارگو زرفه بزور بجاوچن استراتژیک انشیتی وچن یم من نوستو کبزو اکالاتگه بگاره هنو به مسرات ادغت لمامت ترت یم من ندارگو مالات نو سلزی یه جمر ناتچو دیجیتال ترانسفورمیشن نوچ گراساتچو هنن کفتنیا یه از چای مینا سلامیچ آوتی تلیکوم به زاویه لیلیت زرفوچم یاریگالو بلن تصفح درگنال ویم تنبیهنال مالات نو سوستنیا اپراتور سیگا با که اینترنت گلته از اونال بات کسر درشکویا یه تلیکوم اسر درشادلم نگرگن هلوم اپراتورچ به گری تو یمیوت آون که اپراتور گاته ازو رگولیت می درگو بات ویم کت تربی درگ باچون آچو مالات نو هگ ناسر آتو نیله ودی درگ بیایو تو مرهوچن تکتلو میسرو بات نمی هانو لندنیا اپراتور یه تلیه ویلیت تلیکوم ویلی لچو تلیه میسد پریویلیج اینورم مالات نو سکه هنوم مال نبر مالات نزیلی لچم سیگابوت هم اساسای نو اپلای می در رگو مالات نو. بگر و تفس آمینتم که تکنولوژی مساله اقربیوچ کمر تکفا فای اگاروچ یزد اغلقلو تقربیوچ نالی لچ بالدش شکلاتگار ویجیتند می در رگم تملاک توال. ایتالیا کالن بانک 50 میلیون دلار بدرلماغ نتی میاست لاتن سمت منت تفرارمچ.
ኢትዮጵያ እና የዓለም ባንክ ለሰው ሀብት ልማት አገልግሎት የሚውል የ400 ሚሊዮን ዶላር ወይም የ21.8 ቢሊዮን ብር የፋይናንስ ድጋፍ ስምምነት በበይነመረብ በተካሄደ ስነ ስርዓት መፈራረማቸውን የገንዘብ ሚኒስቴር ገልጿል። በስምምነቱ ከተፈረመው 400 ሚሊዮን ዶላር ውስጥ 350 ሚሊዮን ዶላር የልማት ድጋፍ መሆኑ የተገለጸ ሲሆን 50 ሚሊዮን ዶላር ደግሞ ብድር መሆኑ ታውቋል። የፋይናንስ ድጋፍ ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትሩ አህመድ ሽዴ፣ በዓለም ባንክ በኩል ኦስማን ዲዮን፣ በዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳን፣ የደቡብ ሱዳን ተጠሪ ፈርመዋል ሲል ሚኒስትሩ አስታውቋል። ፎሬን ፖሊሲ ከጥቂት ሳምንት በፊት ባወጣው ዘገባ አሜሪካ በሰሜን ኢትዮጵያ ጦርነት በተፈጸሙ የሰብአዊ መብቶች ጥሰቶች ምክንያት ጥላው የነበረው እቀባ ማንሳቷን አስነብቧል። ይህ የዓለም ባንክ ብድር ከአሜሪካ የእቀባ ማንሳት ውሳኔ ጋር ተያያዥነት ስለመኖሩ የገንዘብ ሚኒስቴር ያለው ነገር የለም። IMF በ2023 የዓለም ኢኮኖሚ እድገት ትንበያውን ወደ 3 በመቶ ከፍ አደረገ። የዓለም አቀፍ የገንዘብ ድርጅት IMF የ2023 የዓለም አቀፍ እድገት ግምቱን ቀድሞ ካስቀምጡት ከነበረው አንጻር በተወሰነ መንገድ አሳድጓል። ይህም በመጀመሪያዎቹ ሩብ ዓመት ውስጥ ጠንካራ ኢኮኖሚ እንቅስቃሴን ከግምት ውስጥ በማስገባት መሆኑ ተመላክቷል። ዓለም አቀፍ አበዳሪው ተቋም አሁን በ2023 ዓ.ም 3 በመቶ የሚሆነውን የዓለም አጠቃላይ የሀገር ውስጥ ምርት እድገት እንደሚገምት ተናግሯል። ይህም ከሚያዝያ ግምቱ በ0.2 በመቶ ከፍ ብሏል። በ2023 5.2 በመቶ እና በ4.5 በመቶ በ2024 በቻይና የእድገት ትንበያ ሳይለወጥ ቆይቷል። በ2023 እስከ 2024 የዓለም ሀገራት እድገት ትንበያ በታሪካዊ ደረጃዎች ደካማ ሆኖ በ2000 እስከ 2019 ከሚታየው ዓመታዊ አማካኝ 3.8 በመቶ ያነሰ ነው። ይህም በአብዛኛው በላቁ ኢኮኖሚዎች ደካማ፣ በማኑፋክቸሪንግ እና በዚያ ደረጃ ላይ ለአመታት ሊቆይ ይችላል። የዓለም አቀፍ የዋጋ ግሽበት በ2023 ወደ 6.8 ከመቶ እንደሚወርድ IMF ተንብዮአል። ጎሪንቻ እንዳሉት የዋጋ ግሽበት እስከ 2024 መጨረሻ ወይም 2025 መጀመሪያ ድረስ ከማዕከላዊ ባንኮች እቅድ ጋር እንዲመጣጠን ሊወሰድ እንደሚችል ገልጸው ይህም አሁን ያለው የገንዘብ አዙሪት ሊያከትም ይችላል። ዲሞክራቲክ ሪፐብሊክ ኮንጎ ከተባበሩት አረብ ኤሚሬትስ ጋር የ1.9 ቢሊዮን ዶላር ስምምነት በመንግስት ባለቤትነት ከተያዘው የማዕድን ኩባንያ ጋር ተፈራረመች። የተባበሩት አረብ ኤሚሬትስ በዲሞክራቲክ ሪፐብሊክ ኮንጎ ከሚገኝ የመንግስት ማዕድን ኩባንያ ጋር የ1.9 ቢሊዮን ዶላር ስምምነት መፈረሟን የኮንጎ ፕሬዝደንት አስታውቀዋል። የተባበሩት አረብ ኤሚሬቶች የመንግስት ልዑክ በኪንሻሳ ኩዱ ኬቭ እና ዱማኒማ ጋር ስምምነቱን ማጠናቀቁን ፕሬዝደንት ፊሊክስ ቺሺኬዲ ተናግረዋል። ትብብሩ በደቡብ ኪቩ እና ማኒማ በሚገኙ ምስራቃዊ አካባቢዎች ቢያንስ አራት የኢንዱስትሪ ልማትን ይመለከታል። ሳኪማ በአካባቢው የቆርቆሮ፣ የታንታለም፣ የተንግስትንና የወርቅ ማዕድን ቁፋሮዎች ባለቤት ነው። ስምምነቱ የትኞቹን ማዕድናት እንደሚመለከትም መንግስት አልተናገረም። ስምምነቱ ዲሞክራቲክ ሪፐብሊክ ኮንጎ ከተባበሩት አረብ ኤሚሬቶች ድርጅት ፓይራ ግሩፕ ጋር የ25 ዓመት ውል ነው የተፈረሙት። ኮንትራቱ ፕሪሚራ ግሩፕን በሁለት የጋራ ቬንቸር ፕራይራ ጎልድ እና ፕራይራ ሜታልስ አብላጫውን ድርሻ የሸለመ ሲሆን ለወርቅ፣ ኮልተን፣ ቆርቆሮ፣ ታንታለም እና ተንግስተን ተመራጭ የኤክስፖርት ዋጋ ተሰጥቷቸዋል። የተባበሩት መንግስታት ድርጅት እንደገለጸው የምስራቅ ዲሞክራቲክ ሪፐብሊክ በምስራቅ ኮንጎ ባለው የአማጽያን ቡድኖች በከፊል በኮንትሮባንድ ንግድ ማዕድናቱ የቆዩ ናቸው። የቢዝነስና ምጣኔ ሀብት ዘገባችን በዚህ ተፈጽሟል። እየተከታተላችሁን ስለነበራችሁ ከልብ እናመሰግናለን። ከአሻም ቴሌቪዥን የሰዓቱ ዜና በዚህ ተፈጽሟል። ሀያሉ ለመነ የዕለቱን ዜና በማሳለፍ ከእናንተ ጋር ቆይታ አድርጌያለሁ። ከቀጣይ የአሻም መሰናዶች ጋር መልካም ቆይታ እንድታደርጉ እየጋበዝኩ በእኔ በኩል በዚህ ተሰናበትኩ። ሰላም ለኢትዮጵያችን ይሁን።